የዛሬ እንግዳችን ሜላት ዳግም። ሜላት ዳግም የታለች? የለችም? የታለች? የታለች? ቲ ሳትዘጋጁ ነው እንዴ የምትጠሩኝ? ቆሻ ትመጣለች። አረ ልጅ ናት። ጠፍታብን ነው? ምን ማለት ነው ጠፍታብን? ልጅቷን ሳያዘጋጁ ነው እንዴ የሚጠሩኝ? ምንድነው ዛሬ የተፈጠረው? የሰው ልጅ በኋላ ጠፍታ እንዳይሆን ነው ዝም ብለው እዴ? አንቺ ምን ያረክሽ ነው? እዚ ዋንቺስ ይበለው? ዋንቺስ ይበላሽ? እዛ እየተፈለግሽ አይደል ለጣፋሽ ተብለሽ በይኔ። አይዟችሁ ተገኝታለች። የዛሬ እንግዳችን ሜላት ዳግም ታለች። ስንት አመትሽ ነው? ሁለት። አንደኛ ነው? መብራቶች እኮ መብራቶች አሉ። መብራት እያጠፉብን ነው። እኔ ጠይቂያታለሁ። ጠይቂያ መስክሩ። ጠይቂያለሁ። አልጠየኩሽም። አንቺ ችግርሽን ያወራሽ ብሶትሽ። አንቺ በምን አወቅሽ? አወቅኳ በሚስጥር። በሚስጥር መብራት ሲጠፋ በምንድን ነው የምትጠቀሙት? በሻማ ስንጠቀም ማን ነው እኛ ይደብረናል። የወር ሂሳብ ሳይከፍል መብራት ኃይል አጠፋብኝ ይላል አንዳንዴ። እናንተ ሳይጠፋ ወይ ጉድ! አሁን ትንሽ ብትቆይ ማለት ነው ድምፅ ትሰሚያለሽ። ጄኔሬተር አብርተን ማለት ነው። ተር እያለ ይጠፋል አይደል? እየዘለለ ነው የሚጠፋው። ሲጠፋ ደስ ይለዋል። ይዘላል እንደምቦሳ። እንዳንተ እንደኔ። ጆሮ ጌጥ ደግሞ አድርገሻል ጆሮሽ ላይ አይደል? በዚህ እድሜሽ ጆሮ ጌጥ ምን ያደርግልሻል እንዴ? እንዳውና አንቺ አሁን ስታድጊ ምን መሆን ነው የምትፈልጊው? እኔ እንትን በሆን ነው ፈልኩ። ምን? ሞዴሊስት። ሞዴሊስት ስራዋ ምንድን ነው? ስራ ትወጣለች፣ ከዛ ምግብ አትሰራም። ምግብ አትሰራም? ማን ነው የሚሰራላት? እናቷ ናት። የእሷ ስራ ምንድን ነው? ክኖን ታርግበታል። ትንሽዬ ልጅ እያለች ምን መሆን ነበር የምትፈልጊው? እኔ ህፃን መሆን፣ ትንሽዬ መሆን። ዳሽን ባንክ ህይወት ቀለል ሲል ይመቸዋል። አሞሌ ላይትን ይዞላችሁ መጥቷል። በተሻለ ጥራት የሚያገለግላችሁ የሞባይል ባንክ መተግበሪያ፣ ለአጠቃቀም ቀላል ፈጣንና ምቹ ሆኖ በአዲስ አማራጭ የተዘጋጀ መተግበሪያ ነው። አዲሱ አሞሌ ላይት ከነባሩ መተግበሪያ ጋር ተጨማሪ ሆኖ በፕሌይ ስቶርና አፕ ስቶር የተቀመጠ ሲሆን ድንቅ የሞባይል ባንኪንግ መተግበሪያ ነው። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ። እሺ፣ የኢትዮጵያ ጠቅላይ ሚኒስትር ማን ነው? አለማየሁ ጎረቤት እና የኢትዮጵያ ጠቅላይ ሚኒስትር እሱ ነው? አንተ ጋር አይደለም? እኛ ጋር አይደለም? ከዛ ስትወለጂ መጀመሪያ ያየሽው ማንን ነው? አንተ ዩቲዩብ እያየች ነበር። ማን ነው ማዘር? ሰዎች ተርበው ስታይ ምን ይሰማሻል? እንትን ይሰማታል። ምን? ጫጫታ። እ? ጫጫታ። ጫጫታ። አሞሻል አይደል? ምንድን ነው ያመመሽ? ያስለኛል። ጣጣት ባለው ያስለኛል። ከዛ እኔ ደግሞ ማን ነው አይኔ ውስጥ እንባ ስላለ እንባ ይፈሳል። ነሽ ጥቅሽ የኔ እንባ ስትይ ይበልሽ የኔ እንባ ይፈሳል። እሺ፣ ታዲያ አሁን ለጉንፋኑ መድኃኒቱ ምንድን ነው? ዶክተሮቹ ማን ነው የሚያረባ መድኃኒት
እሺ ከዛ አክስቴ መድን መድን ማለት መድን አሁን ደህና ነን ውሸቱ ውሸቱ አይደለም እኔ እሸቱ ነኝ ውሸቱ አትበይ እሸቱ ነኝ እኔ ኧረ ኧረ በእግዚአብሔር ውሸቱ አይደለም እሸቱ ነው እሺ እንግዳ ሲመጣ እግራቸውን ታጥቢያቸዋለሽ ይታጠባሉ አይደል ግን እኮ ገጠር ላይ እንግዳ ሲመጣ እግሩን ያጥባሉ ይመስልሃል መምሰል ሳይሆን እርግጠኛ ነኝ እግር ገጠር ሲሄድ ነው እግሬን ያጥቡኛል ደብሮሽ አቃል ሜላት እናንተ ህፃናትና ቸኮሌት ያላችሁ ግንኙነት ምንም ሊገባኝ አልቻለም በጣም ምትወዱት ለምንድነው ዶክተራችሁ ማለት ነው እንት ጁስ ብቻችሁ ጣጣው ቸኮሌት ብቻ ነው የሚሰጠው አይደለ ለልጆች ስለዚህ እናንተ የዶክተሮቹን ቃል አክብራችሁ ነው ቸኮሌት ምትወዱት ከዛ ቸኮሌት ከበላሽ በኋላ ግን ጥርስሽን ትፍቂያለሽ እንት እናቴ ጉርሽና ሳሙና ገዝታል ማለት ነው ሳሙና ገዝታልሽ ከዛ ማለት ነው እንደዚህ እንደዚህ አድርጌ ማለት ነው ፋክሹ እወጣለሁ እወጣለሁ አይገርምም ፋቅ ፋቅ አርጎ ወደ ውጪ ትፍት ቱ ሲባል ይወጣል አይደል ብራቮ አጨብጭቡላት ነበር የለውም ነበር ለምን ላገባ እኮ ነው አረ ትልቅ እና ታዲያ እንደ እንደ መስላለ አይደለ እመስላለሁ ግን እድሜ ጨሷል ዶንኪ ቲዩ በትክክል ሰፈራችሁ የት ነው ሰፈራችሁ አዲሱ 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 ፒኮክ ቤታችሁ የት ጋር ነው እስኪ ጠቁሚኝ ከዚህ ጋር ሆነሽ እዛ እዛ እንደዚህ ማተ ትሻገራለ ከዛ ደሞ ከዛ እንደዚህ እንደዚህ እንትን እንትን ኦና ነገር ቃቃቃ ሚላለ ድንገት አላው አቋል ከዛ ደሞ ቃቃቃ ብለ ትገባለ እሺ ከዛ ደሞ ቤታችን ትገባለ ከዛ ይሄ ነው ዛኑ ቤታችን ዋይ ይገርምና አሁን እንደዚህ ተነግሯቸው ይጣፋባቸው አጣፋባት ቀጥል አጣፋባት ማታ ደሞ ከዛ ሰርፕራይዝ አረጋለሁ እሺ እኔ ቆንጆ ሰርፕራይዝ አረጋኛለሽ ሮያል ዲኮር ሰርግ በልዩ አቅም ያደምቃል አራሻ ቦሌ መድኃኒዓለም ሳውዝ ጌት ፕላዛ አንደኛ ፎቅ የበለጠ መረጃ 0911 83 3562 አሊያም በ0941 99 6309 ይደውሉ ፒኮክ መናፈሻ ምን ምን አለ ጂባለ እሺ አናፈራ አላለለ እሺ አናፈራ እሺ አንቻለሽልኝ እናንተ ካላችሁልኝ ከእግዚአብሔር በታች አልፈራም እሺ የነብር እናትና አባት ማን ናቸው አህያ ከሁሉም በጣም የሚያስደስትሽ ማን ነው ከእህት ወንድሞች እህቴ ናት የምታስደስት እሺ በጣም ነው የምወዳት አይደል አበባ የለኝም ታባብኝ የምን አበባ የቤት አበባ የሚጎዘጉዝ ማን ወሰደብሽ አባቴ ማን ነው ገዝቶልኝ ወሰደብኝ ለምን ወሰደብሽ ተገዝቶ ይመለሳል የመለስ አይመለስም ስለዚህ መልሶ እንዲሰጥሽ እንታገላለን መልሶ አበባው እንዲሰጥሽ እንታገላለን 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 ብራቮ
ምን ሳረግ ነው እኔ ማዝናናሽ? አባባ ሰሰጠን ታ አይደል? አረን ያዝወርሽው ራሴው መፈክራስ ብዬ አንተ አባባ ተሳጠናለ አባባ ሰጥሻለሁ እኔ ቆንጆ ምን ችግር አለ ይሄ አባባ ሰሚ እምታሳይን ችሎታለሽ አይደለ? ይለኝ ቺፕስ ስትጂ ነው ይለኝ የምትዩ? እስክስታ ትቻለሽ አይደል? እ? እና እስክስታ ታሳይኛለሽ? እስክስታ? እ? የታባለ እስክስታ ይባል። ብጠይቅሽ ግን ጥሩ ነው አሁን እኔ የሚመስለኝ ማለት ነው። እየበላሁ እኮ እየበላሽ ደግሞ አይጠየቅም። እኔ እስከምትጨርሽ ልጠብቅ ወይስ አንቺ ቁጭ አድርገሽው ታወሪኛለሽ? ወይ አንቺ አቁሚ ወይ እኔ ላቁም። አንተ አቁም። አረ ቁጭ አድርጊውና እናውራ። ዳ ዳ እሱን ሁሉ እስክትጨርሽማ ሰዓቱ ይሄዳል። ጥያቄ ልጀምር ፈልጌ ነበር። እንዴት ይሻላል? አስቀምጠው እባክህ። ይሄንን ይቀመጥ። ይሄ እዚች ጋር አስቀምጪውና ስትሄጂ ይዘሽው ትሄጃለሽ። እናስ ቾሉ ሜድ እ ጥራት ነው ምቾት ባላችሁ ዘመናዊ የሙሽራ መኪኖችና ሊሞዚኖች ያለ ሐሳብ ይሸራሸሩ። እህት ኩባንያው በሆነው HT የጉዞ ወኪል የሀገር ውስጥና የውጭ ሀገር ትኬቶችን በተመጣጣኝ ዋጋ ይቁረጡ። አድራሻ ቦሌ መድኃኒዓለም ከቦሌ ትምህርት ቤት አጠገብ ብሌን ህንጻ አንደኛ ፎቅ 101 ቁጥር አሊያም በ0911 256360 ዘድ ዌዲንግ እና ካር ሬንት። የተቸገሩትን መርዳት ያለበት ማን ነው? ብራቮ። ስንት አመትሽ ነው? ሁለት። በትክክል ሁለት አመት ነው? አይ 3 አመት ከአምስት ወር። 3 አመት ከአምስት ወር ነው? ኦኬ። ያው የሴት ነገር። ለሀገርሽ ኢትዮጵያ ምን ትመኝላታለሽ? እኔ ምመኝላት ሀገሬ ሰላም አድርግልኝ። ኢትዮጵያ ናት። ኢትዮጵያ ሰላም አድርግልኝ። ትልልቅ ሰዎችስ ምን ማድረግ አለብን ኢትዮጵያ ቆንጆ እንድትሆን? እንትን ፀሐይ አውጡላት፣ መብራት ሲጠፋ ሻማ አብሩላት፣ ከዛ መጫወቻ ስጧት፣ ከዛ ተጫውቱ፣ ከዛ ማሎቅ። ኢትዮጵያን ቆንጆ እንድትሆን ፀሐይ አውጡላት፣ ጨለማውን ግፈፉላት እያለች ነው። እግዚአብሔር ይባርካል። እናመሰግናለን። ሮያል ዲኮር ሰርግ፣ መልስ፣ ልደት፣ ብራይዳል፣ አንኒቨርሰሪ በልዩ አቅም ያደምቃል። አድራሻ ቦሌ መድኃኒዓለም ሳውዝ ጌት ፕላዛ አንደኛ ፎቅ። ለበለጠ መረጃ 0911 83 3562 አሊያም በ0941 99 6309 ይደውሉ። ጥራትና ምቾት ባላቸው ዘመናዊ የሙሽራ መኪኖችና ሊሞዚኖች ያለ ሐሳብ ይንሸራሸሩ። እህት ኩባንያው በሆነው HT የጉዞ ወኪል የሀገር ውስጥና የውጭ ሀገር ትኬቶችን በተመጣጣኝ ዋጋ ይቁረጡ። አድራሻ ቦሌ መድኃኒዓለም ከቦሌ ትምህርት ቤት አጠገብ ብሌን ህንጻ አንደኛ ፎቅ 101 ቁጥር አሊያም በ0911 256360 ዘድ ዌዲንግ እና ካር ሬንት። ዳሽን ባንክ ህይወት ቀለል ሲል ይመቸዋል። አሞሌ ላይትን ይዞላችሁ መጥቷል። በተሻለ ጥራት የሚያገለግላችሁ የሞባይል ባንክ መተግበሪያ ለአጠቃቀም ቀላል፣ ፈጣንና ምቹ ሆኖ በአዲስ አማራጭ የተዘጋጀ መተግበሪያ ነው። አዲሱ አሞሌ ላይት ከነባሩ መተግበሪያ ጋር ተጨማሪ ሆኖ በፕሌይ ስቶርና አፕ ስቶር የተቀመጠ ሲሆን ድንቅ የሞባይል ባንኪንግ መተግበሪያ ነው። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ። ሄሎ። አቤት። ደህና ነሽ? ደህና ነሽ? እኔ ውድ ደህና ነኝ። የት ነሽ ያለሽው? ውሻቱ ጋር ዶንቺቱ ነኝ። ጥያቄ ልጠይቅሽ ነው። እሺ። ማየ ጠይቅ። እስፖርት መስራት ምን ብማለት ነው? ኧረ እባክሽ ተዘጋጅተሽ ነው የመጣሽው? እሸቱ በይ እስኪ። እሸቱ። ብራቮ እሸቱ። አሁን እሸቱ ስላልሽ ያው ቀላል ጥያቄ ነው።
የቆጡን አወርድ ብላ ቀላል በትክክል ተመልሷል። የአልፋ መስማት የተሳናቸው ልዩ የመጀመሪያ ደረጃ ትምህርት ቤት ተወካይ አቶ ሞላ ነው ለዚህ ጋብዛል። ሞቅ ያለ ሞራል አቶ ሞላ እንደምን አሉ? እግዚአብሔር ይመስገን። አልፋ መስማት የተሳናቸው ልዩ አንደኛ ደረጃ ትምህርት ቤት የት ነው የሚገኘው? ቦሌ ጃፓን ኤምባሲ 500 ሜትር ገባ ብሎ ይገኛል። ብቻውን ነው ወይስ ትምህርት ቤት ግቢ ውስጥ ነው? ትምህርት ቤት ነው። ምንድን ነው የምትሰሩት? መስማት የተሳናቸው ልጆችን ነው ከኬጂ ጀምሮ እስከ 8ኛ ክፍል የምናስተምረው። በዋናነት ዛሬ ለማስተላለፍ የምትፈልጉት መልእክት ምንድን ነው? ማንኛውም መስማት የተሳነው ልጅ እኛ ጋር መጥቶ የትምህርት እድል ተጠቃሚ ቢሆን እሱ የመጀመሪያ የኛ ምኞት ነው። ከዚያ ባለፈ ትምህርት ቤቱ ብዙ ችግሮች ይኖሩታል። እነዚያን ችግሮች በውጭም ያሉ በሀገር ውስጥም ያሉ ዜጎች እንዲያግዙን ነው። እናንተም በአካል ለመጎብኘት በሀሳብ በሞራል ለማገዝ በገንዘብ ድጋፍ እያደረገ ይሄ ነገር እንዲጠናከር ለምን እስከ 12 አይሆንም? ለምን እስከ ዩኒቨርሲቲ አይሆንም? ከፍ እንዲል እንዴት ነው የምትገኙት? የባንክ አካውንታችሁ፣ ስልካችሁ፣ አድራሻችሁ እንዴት ነው? በስልክ ቁጥር 0913731410 የኔ ስልክ መጠቀም ይችላል። የባንክ አካውንት 100050688855። የዶንኪ ቲዩብ ቤተሰቦች እንደምትረባረቡ አምናለሁ። አልፋዎች በርቱ፣ ክፍተታችንን እየሞላችሁ ስለሆነ ከልብ እናመሰግናችኋለን። እግዚአብሔር ያክብር። ለድንቅ ልጅ ሜላት ዳግም ሰርተፍኬት፣ የአጼ ቴዎድሮስ መጽሐፍና የዳሽን ባንክ የ2000 ብር ሽልማት እሸልምሻለሁ። ዋን ቺፕስ ቺፕስ ይሸልምሻል። ይኸው ሽልማትሽ። እድሜና ጤና ይስጥሽ እግዚአብሔር። ይኸው ቺፕስሽን እንዳትረሺው ላስታውስሽ። ሌላም የታሸገ ቺፕስ እንሰጥሻለን። እሺ። ለተወደዳችሁ ልጆቻችሁ ድንቅ ልጆች ላይ እንዲቀርቡላችሁ ከፈለጋችሁ ዶንኪ ቲዩብን ብዙ ሰው ሰብስክራይብ እንዲያደርግ አድርጉና ስክሪንሻት አድርጋችሁ ቴሌግራም ላይ ላኩልን። ብዙ ሰው ሰብስክራይብ ስታስደርጉ የወረፋ ቅድሚያ ታገኛላችሁ። እንዲሁም በወር ውስጥ ብዙ ሰዎችን ሰብስክራይብ ላስደረገ ቤተሰብ የአንድ ዓመት የአንድ ልጅ የትምህርት ቤት ክፍያ እንከፍላለን። እናመሰግናለን።